ሰላም ናችሁ የቲዩቶሪያላችን ተከታታዮች በሶስተኛው ክላስ ላይ ይዘንላችሁ የቀረብነው ስቴፕ በባለፈው ክላስ ዩኒት ማኔጅመንት እና ግሪድ ማኔጅመንት እንዴት እንደሆነ በተወሰነ መልኩ ለማየት ሞክረናል። በቀጣይ ወይም ደግሞ በዛሬው የኢታፕስ ክላሳችን ዲፋይን የሚለውን ሰፋ ያለውን ክፍል በደንብ ለማየት እንሞክራለን። ዲፋይን የሚለውን ኦፕሽን ከሜኑ ባር ላይ ክሊክ እናደርጋለን። ባለፈው ወይም ደግሞ ኢንትሮዳክሽን የመጀመሪያው ክላስ ላይ እንዳየነው ማቴሪያል ፕሮፐርቲ ዲፋይን እናደርጋለን። ሴክሽን፣ ስፕሪንግ፣ ዲያፍራም፣ ፒር ሌቭል፣ ስፓንድለር፣ ግሩፕ ዲፊኒሽን፣ ሴክሽን ካት፣ ፋንክሽን፣ ጀነራላይዝድ ዲስፕሌስመንት፣ ማስ ሶርስ፣ ፒኬልታ ኦፕሽን፣ ሞዳል ኬዝ እያለን እያንዳንዱ ነገሮች ለማየት እንሞክራለን ማለት ነው። ስለዛ የመጀመሪያው ከማቴሪያል ፕሮፐርቲ እንጀምር። ማቴሪያል ፕሮፐርቲን ክሊክ እናደርጋለን። ዲፋይን ማቴሪያል ፕሮፐርቲ ከዛ ማቴሪያልስ ብሎ ራሱ ባይ ዲፎልት ኢታፕስ የሚያስቀምጣቸው አማራጮች አሉ። ደግሞ እኔ ክሊክ ቱ ብዬ በምፈልገው አይነት መንገድ ማቴሪያልን መግለጽ እችላለሁ ማለት ነው። የመጀመሪያው ኦፕሽን ምንድነው? እዚህ ጋር የተሰጠኝን ዳታ ሞዲፋይ አደርጋለሁ። ኦር ደግሞ ሁለተኛው ኦፕሽኔ አድ ኒው ማቴሪያል ብዬ የራሴን ማቴሪያል እገልጽለታለሁ ማለት ነው። በሁለቱም እናያለን። የመጀመሪያው ሞዲፋይ ነው። ለምሳሌ 400 psi ሞዲፋይ ስንለው ማቴሪያል ፕሮፐርቲ ዳታ ኮንክሪት ይለኛል። ያ ማለት 400 psi ኮንክሪት ነው። አንተ ኮንክሪትን እገልጽለታለሁ። ዩኒት ዌይቴን፣ ሜካኒካል ፕሮፐርቲውን፣ ዲዛይን ፕሮፐርቲውን አስገባለታለሁ ማለት ነው። ይሄ እንደ አንድ አማራጭ። በተመሳሳይ ለስቲል ስትራክቸር በተመሳሳይ ከA61 እያለ የሚገል እዚህ ጋር በስም ያስቀመጠው ማቴሪያልን ሞዲፋይ ስለው ማቴሪያል ታይፕ ምንድነው? ሪባር ነው። ዩኒት ከኔ ይጠበቃል። ዩኒት ዌይት ሞጁለስ ኦፍ ኢላስቲሲቲ ከኔ ይጠበቃል። ኤክስፓንሽን እያልኩ እያንዳንዱ ማስገባት እችላለሁ ማለት ነው። ይሄ የመጀመሪያው ኦፕሽን ነው። ወደ ሁለተኛው ኦፕሽን ስንገባ አድ ኒው ፕሮፐርቲ ወይም አድ ኒው ማቴሪያል። ምንም ሪፈረንስ የለኝም። ያለ ምንም ሪፈረንስ የራሴን አዲስ ማቴሪያል ሪንፎርስድ ኮንክሪት ከሆነ ኮንክሪት፣ አሉሚኒየም ከሆነ ቴንደር ከሆነ ያለኝን የምጠቀመው ለስትራክቸር የምጠቀመው ማቴሪያል ዲፋይን አደርግለታለሁ ማለት ነው። ሰው አድ ኒው ማቴሪያል የሚለውን ክሊክ አደርጋለሁ። አድ ኒው ማቴሪያል የሚለውን ክሊክ ሳደርግ አድ ኒው ማቴሪያል ፕሮፐርቲ ይለኛል። ሪጅን ይለኛል። ዩናይትድ ስቴትስ፣ ቻይና፣ ኢንዲያ ምናምን ይለኛል። ያው የኔ ኢሮፒያን እጠቀማለሁ። ያ ማለት ኢሮፒያን ኮድ እንትን ስለምን በኢሮፒያን ወይ ደግሞ ሪጅን ኢሮፒያን ከኢሮፒያን ጋር ተመሳሳይ ስለሆነ ማለት ነው። ማቴሪያል ታይፕ ምንድነው? ኮንክሪት። ከኮንክሪት እንጀምርና ከዛ እየቀጠልን ወደ ሪባር ያሉን ማቴሪያል ታይፖች እናስገባለን። ሶ ኮንክሪት ማቴሪያል ታይፕ ኮንክሪት ብዬ ስፔሲፊክ ገለጽኩት። እዛ ውስጥ ምን አለ? ስቲል አለ፣ አሉሚኒየም፣ ሪባር፣ ተንደር፣ ማስነሪ ብዙ አይነት ነገሮች አሉ። ኮንክሪት ይላል። ስታንዳርድ ዩዘር የዩዘሩ ስታንዳርድ ልጠቀም ወይም ደግሞ ዩዘር ማለት ተጠቃሚው እኔ ተጠቃሚው እኛ ይሄን ስትራክቸር የምንሰራው በራሳችን ነው። ወር ደግሞ የኢሮ ኮድ ነው መጠቀም። አይ እኔ የዩሮ ዩዘር ካልኩኝ ምንም አይነት ግሬድ አይሰጠኝም። ኦኬ ብዬ የራሴን ዳታ ነው ማስገባለት ማለት ነው። አይ የኢሮፒያን ወይ ደግሞ የኮዱን ነው መጠቀም ካልኩኝ ግሬዶች ይሰጡኛል። C30፣ C12፣ 16፣ ባለ 20፣ ባለ 25፣ ባለ 30 ሜጋ ፓስካል መሸከም እስከ 90 ሜጋ ፓስካል መሸከም የሚችሉ ግሬድ አሉ፣ የኮንክሪት ግሬዶች። ስለዛ ለምሳሌ እኔ ባለ 25 ሜጋ ፓስካል መሸከም የሚችል ብዬ ኦኬ ሳረግ ማቴሪያል ኔም ባይ ዲፍ ራሱ ያው ባለ 20 ካራክተሪስቲክስ ሲነሪካል ካራክተሪስቲክስ አለኝ። የካራክተሪስቲክስ ኮንክሪት ሲሊንደሪካል ስትሬንግዝ ወይ ነው ኤፍሲኬ የምንለው እቺ መጀመሪያ ላይ የሚያስቀምጥልን ኤፍሲኬ ወይ ደግሞ ካራክተሪስቲክስ ኮምፕሬሲቭ ስትሬንግዝ ኦፍ ኮንክሪት ነው። ከዚህ ደግሞ 25 ሜጋ ፓስካል በ28 ቀን ውስጥ የምናገኘው የኮንክሪታችን ስትሬንግዝ ባለ 25 ሜጋ ፓስካል መሸከም የሚችል ማለት ነው። ሶ በዚህ አይነት ስም ስፔሲፊክ እንገልጸዋለን። ማቴሪያል ታይፓችን መጀመሪያም ኮንክሪት ስላልነው ኮንክሪት መጥቶልናል።
ዳይሬክሽናል ሲሜትሪ ታይፕ ዳይሬክሽናል ሲሜትሪ ታይፕ ሁለት አሉ አይዞትሮፒክ እና ኦርቶትሮፒክ ሚል አይዞትሮፒክ ማለት ለምሳሌ የአንድ ቢም ሬክታንጉላር ክሮስ ሴክሽን እንውሰድ የሱ ክሮስ ሴክሽን በሌንግዙ በኩል ከሆነ አይዞትሮፒክ ወይ ነው በዴፕስ በኩል ከሆነ ዳይሬክሽናል ሲሜትሪው ምንድነው አይዞትሮፒክ ነው ኦርቶትሮፒክ ሁለት ኦፕሽኖች አሉ ብዙ ጊዜ እንደዚህ ስፔሲፊክ አይገልጽልንም ግን እንደ ምንድነው እንደ አማራጭ ባይ ዲፎልት ብዙ ጊዜ አይዞትሮፒክ ብለው ይጠቀሙታል ግን አይዞትሮፒክ የሚጠቀሙበት ያው የክሮስ ሴክሽኑን ወይም ደግሞ የቢም ክሮስ ሴክሽናችንን አይተን በዴፕዝ በኩል ነው ኦር ደግሞ በሌንግዝ በኩል ነው የሚለውን ዳይሬክሽናችንን አይተን የምንወስነው ነገር ነው ማለት ነው ከዛ ተነስተን አይዞትሮፒክ ኦር ኦርቶትሮፒክ የሚለውን አማራጭ እንጠቀማለን ማለት ነው ማቴሪያል ዲስፕሌይ ከለር ማቴሪያል ከለር መቀየር የኔ ኮንክሪት ምንድነው ቢጫ ነው ቀይ ነው ዳት ማች ማይነር የሆነ ነገር ነው ምንም አይጠቀመንም ለኛ ኬዝ ኮንክሪታችን ቢጫ ሆነ ቀይ ሆነ ምንም አይነት ጥቅም የለውም ግን በኋላ ላይ ሴት ዲስፕሌይ ኦፕሽን ውስጥ ገብተን ለእይታ ወይም ደግሞ የማቴሪያሉን ከለር ሴት ማድረግ እንችላለን የሴክሽኖቻችንን ከለር ሴት ማድረግ እንችላለን ኦብጀክታችን ከለር ራሱ አለው ባይ ዲፎልት ሶፍትዌሩ ፕላስ እንደዚህ አይነት ነገሮችን ለሪፖርት ወይም ደግሞ ፎቶዎችን ካፕቸር ለማድረግ ፒክቸሮችን ለማዘጋጀት የምንጠቀም ከሆነ መጠቀም እንችላለን ከዛ በተጨማሪ ምንም አይነት እንትን የለው ጥቅሞች ብዙም ያው የኛ ከለር ተቀያየረ ብዙም አድቫንቴጅ ስለሌለው ማለት ነው ማቴሪያል ኖቶችን መያዝ እንችላለን ወደ ማቴሪያል ዌይት ወይ ማስ እንምጣ አንድ ማቴሪያል የራሱ የሆነ ዌይት እና ማስ አለው እና በሁለት አማራጭ አለ ለምሳሌ በማስ ነው የኔን ዳታ ማስቀምጠው ካልኩኝ በማስ አስቀምጣለሁ አይደለም በዩኒት ዌይት ነው ማስቀምጠው ካልኩኝ ደግሞ በዩኒት ዌይት አስቀምጣለሁ እኔ በዩኒት ዌይት አስቀምጣለሁ ለምሳሌ ሁላችንም እንደምናውቀው የኮንክሪት ዩኒት ዌይት የራሱ ዩኒት ዌይት አለው የኮንክሪት ዩኒት ዌይት ምንድነው ኮንክሪታችን ዩኒት ዌይት ኦር ደግሞ 24 አንዳንዴ 25 ይላል ሶ 25 ኪሎ ሜትር ፐር ሜትር ስኩዌር ይሄ ኬት ነው የምናገኘው ኢቢሲኤስ 1 ወይም ደግሞ በኢሮ ኮድ 1 ላይ ያለ የኮንክሪታችን ያው ከበፊትም ጀምሮ ስንሰራበት ስለነበረ ባይ ሁላችንም የምናውቀው ነው 25 ብለን እንወጣለን ማለት ነው ዩኒት ዌይት 25 ስፔሲፊክ እናደርጋለን ሜካኒካል ፕሮፐርቲ ዳታ አራት አይነት ሜካኒካል ፕሮፐርቲ ዳታዎች አሉ ሞጁለስ ኦፍ ኢላስቲሲቲ ፖይዝን ሬሽዮ ኮኤፊሺየንት ኦፍ ተርማል ኤክስፓንሽን ሺር ሞጁለስ እዚህ ጋር የተወሰነ ዲስከስ ለማድረግ ያክል ሜካኒካል ፕሮፐርቲ የሚባሉት አራት ናቸው ሞጁለስ ኦፍ ተርማል ኤክስፓንሽን ይቅርታ ሞጁለስ ኦፍ ኢላስቲሲቲ poison ratio coefficient of thermal expansion and shear modulus modulus of elasticity ምንለው is a quantity that measures an object resistance to being deformed elastically modulus of elasticity ማለት አንድ ኦብጀክት አለን ያ ወይም ደግሞ አንድ ማቴሪያል አለን ያ ማቴሪያል ምን ያህል ዲፎርም ወይም ደግሞ ምን ያህል ኢላስቲካሊ ዲፎርሜሽን ያሳያል የኛ ለምሳሌ የኔ ብረት ከሆነ የኔ ብረት ምን ያህል ሞጁለስ ኦፍ ወይም ደግሞ ሬዚስታንስ ቱ ቢንግ ዲፎርምድ ኢላስቲካሊ ምን ያህል ዲፎርም ይሆናል ከዲፎርሜሽን ጋር የተያዘ ነገር ሞጁለስ ኦፍ ኢላስቲሲቲ ስንል ምን ያህል ኢላስቲክ ነው የኔ ማቴሪያል ስፖንጅ ሊሆን ይችላል ማንኛውም ማቴሪያል ቼክ ሊደረግ ይችላል ምን ያህል ኢላስቲካል ቢሄቪየር አለው ሞጁለስ ኦፍ ኢላስቲካሊ ምን ያህል ነው ዳታ የሚለው ነው ያው ብዙ ጊዜ በአዲሱ ኮድ እና ያው በድሮ ኮድ እያለን ብናወራ የተሻለ ነው በድሮ ኮድ ላይ ካልኩሌት የሚያደርግ ወይም ደግሞ የራሱ ፎርሙላ አለ ሞጁለስ ኦፍ ኢላስቲሲቲ ለመስራት በአዲሱም ኮድ የተዘጋጀ አለ modulus of elasticity በጊጋ ፓስካል ነው ዩኒቱ E is equals to let FCM over 8 over 10 the power of 1 over 3 ነው
ያ ፎርሙላውን ወደ በኋላ እንደ ዳታ ሰጣቸዋለሁ ሶ ሞጁለስ ኦፍ ኢላስቲሲቲ ማለት ምንድነው አንድ ማቴሪያል ምን ያህል ኢላስቲካል ወይንም ኢላስቲካሊ ምን ያህል ቢሄቪየሩ ምንድነው ከዲፎርሜሽን ጋር ተያይዞ ሚለውን የምናይበት የምናጠናበት ፓርት ነው ማለት ነው poison ratio ምንለው ደግሞ is the ratio of axial deformation to lateral deformation አንድ ማቴሪያል ምንድነው axially deform ስናደርገው axially ማለት ለምሳሌ ከላይ አንድ ኤግዛምፕል like ስፖንጅን ከላይ ወደ ታች like ፑሽ ወይም ደግሞ ወደ ታች ስንገፋው ወደ ጎን በተመሳሳይ lateral deformation ያሳየናል so ያንን ስፖንጅ ወደ ታች axially deform ስናደርገው በተመሳሳይ lateral deformation ያሳየናል ስለዚህ የዛ axial deformation to lateral deformation ratio poison ratio እንለዋለን so ሁሉም ፕሮፐርቲ ኮንክሪትም የራሱ የሆነ poison ratio አለው axially deform ስናደርገው በጣም በትንሹ lateral deformation ያ lateral deformation እንዴት ነው ካውንት የሚደረገው የራሱ በላቦራቶሪ በኤክስፐሪመንት የሚሰራ ነገር ነው በእኛ ምንድነው በእኛ ካልኩሌሽን ኦር ደግሞ በተሰራው ቴስት ለኮንክሪት 0.2 ነው poison ratio 0.2 ብሎታል ለስቲል ጊዜም አለ የራሱ ቁጥር 0.3 I think እንደዛ መሰለኝ so ምንድነው አይዲያው poison ratio ማለት አንድ ኦብጀክት አንድ ማቴሪያል axial deformation axial deformed ሲሆን laterally deformation ምን ያህል ነው ደግሞ axial to lateral ሚለው ratio ምን ያክል ነው ሚለው ለማወቅ የምንጠቀምበት ነው ሶስተኛው coefficient of thermal expansion coefficient of thermal expansion is how the size of an object change with a change in temperature ምንድነው አንድ ኦብጀክት አለን or ደግሞ አንድ ማቴሪያል አለን ያ ማቴሪያል ከቴምፕሬቸር አንፃር ምን ያህል ወይ ደግሞ አንድ የቴምፕሬቸር ለውጥ ሲኖርበት how the size of an object change with a change in temperature አንድ ማቴሪያል የቴምፕሬቸር ለውጥ ሲኖረው ምን ያህል ቼንጅ ያሳያል ምን ያህል የቢሄቪየር ኦር ሳይዝ ሊሆን ይችላል ብዙ ጊዜ ያው ምን ያህል ሳይዝ ለውጥ ያመጣል coefficient of thermal expansion ማለት ያ ነው ኮንክሪት እና ብረት reinforced concrete structure የሚባለው የሪባር ፕላስ ኮንክሪት ሚክስ ነው ወይም ደግሞ የሁለቱ ግንኙነት ነው ምናቀውን ቢልዲንግ የሚሰጠን ለምንድነው reinforced or ደግሞ ሪባር እና ኮንክሪት አንድ ሊሆኑ የቻሉት ሪባርን or ደግሞ ኮንክሪትን በእንጨት በቲንደር ለምን አንጠቀምም ወይም ደግሞ ብረትን ከሌላ ነገር ጋር ለምን አንድ ላይ አንጠቀምም ምንድነው አርሲ ስትራክቸር በራሱ አርሲ ያስባለው ምክንያት ሁለቱ ማቴሪያሎች coefficient of thermal expansion ናቸው or ያ ቁጥራቸው በጣም ክሎዝ ተቀራራቢ ስለሆነ አንድ ላይ ነው የኮንክሪቱ coefficient of thermal expansion በቴምፕሬቸር ወቅት የሚያሳየው behavior እና የኮንክሪት የሪባራችን የሚያሳየው behavior ተቀራራቢ ሪዛልት ስላላቸው ነው ሁለቱን ባንድ ላይ መጠቀም የቻለው ሰው coefficient of thermal expansion ስለ ቴምፕሬቸር ወይ ደግሞ የቴምፕሬቸር ለውጥ ሲኖር ማቴሪያላችን ምን አይነት ለውጥ ያመጣል የሚለውን የምናይበት ሐሳብ ነው shear modulus measurement of resistance of an object to the movement of plane of the object in a directional prior to the plane shear modulus ያው by default ራሱ ሶፍትዌሩ ካልኩሌት ያደርጋል ምንድነው measurement resistance to an object የሆነ movement አለ an object to parallel and የኛ object or የኛ ማቴሪያል ምን ያህል ሬዚስታንስ አለው የሆነ ሙቭመንት ሲኖር shear modulus ባይዘው የራሱ እንትን አለው ፈርዘር ቆይ ወደ በኋላ በደንብ እናያለን ምንድነው ግራፊካል ኤክስፕሬሽኖች ስላሉት በሱ መሰረት ለማየት እንሞክራለን ሶፍትዌሩ በራሱ ካልኩሌት ያደርግልናል ሶ ሜካኒካል ፕሮፐርቲ ምንላቸው አራቱ ናቸው modulus of elasticity poison ratio coefficient of thermal expansion and shear modulus የሚሉት ናቸው የተወሰነ አይዲያው እንደመጣላችሁ ተስፋ አደርጋለሁ
ስለዚህ ሞጁለስ ኦፍ ኢላስቲሲቲ የሚለውን በቅድሙ ፎርሙላ 22 ታይምስ ኤፍሲኤም ኦቨር 10 the power of 1 over 3 በሚለው ፎርሙላ ስንሰራ ወደ 32 አይ ቲንክ 31 አካባቢ ይመጣል። እሱን ካልኩሌት እናደርጋለን እናስገባዋለን ማለት ነው። ዩኒታችን ሜጋ ፓስካል ነው። ምንድነው ሶፍትዌራችን ባይ ዲፎልት የተጠቀምነው በኪሎ ኒውተን ነው። ቅድም ሜትሪክ ኤስአይ ዩኒት ላይ እንዳየነው ኪሎ ኒውተን ነው። 10 the power of 3 ነው። የሞጁለስ ኦፍ ኢላስቲሲቲ ስታንዳርድ ዩኒቱ ግን ጊጋ ፓስካል ነው ወይም 10 the power of 9 ነው። ሶፍትዌራችን 10 the power of 3 አፕላይ ኦይ ስለተጠቀመው እኛ በ10 the power of 3 ወይ ደግሞ ሜጋ ፓስካል እናስቀምጣለን ማለት ነው። በመቀጠል ፖይዝን ሬሽዮ የሚለውን ያው ቅድም እንዳየነው በኤክስፐሪመንት የተጠናው 0.2 ነው። ለኮንክሪት ከሆነ አንዳንድ ኢሮኮድ ላይ ክራክድ እና አንክራክድ ብሎ ይገልጻል። ለምሳሌ ኢሮኮድ ወይ ደግሞ ያው በአዲስ ኢሮኮድ ኢፕሲስ2 ላይ ስናየው ለክራክድ ኦር አንክራክድ ሜቢ 0 ኦር 2 ተጠቀሙ ይላል። እኛ 2 ብለን እንጠቀማለን ማለት ነው። ወደ ሁለተኛው ኦፕሽናል ወይ ደግሞ ወደ ኮኤፊሺየንት ኦፍ ተርማል ኤክስፓንሽን ስንመጣ ለኮንክሪት 1 ታይምስ 10 the power of -5 ነው ራሱ ባይ ዲፎልት ሰጥቶናል። ያ ማለት የኢሮኮድን ቅድም ግሬዱን ወይ ደግሞ ኢሮኮድን ስላልነው ነው። ሺር ሞጁለስ ያው ባይ ዲፎልት ራሱ ሰጥቶታል ማለት ነው። ሌላኛው ዲዛይን ፕሮፐርቲ ዳታ ሚለው ሞዲፋይ ሾው ማቴሪያል ፕሮፐርቲ ዲዛይን ሚለው ውስጥ ስንገባ ማቴሪያል ወይም ደግሞ ካራክተሪስቲክስ ኮንክሪት ሲሊንደሪካል ስትሬንግዙ የኮንክሪታችን ሲሊንደሪካል ስትሬንግዙ 20 ሜጋ ፓስካል ነው። ትክክል 20 ሜጋ ፓስካል ያለው ያው እኛ መጀመሪያ ባለ 20 ሲሊንደሪካል ስትሬንግዝ ያለው 25 ሜጋ ፓስካል መሸከም የሚችል ብለን ስለሰጠነው እዚህ ጋር ዳታውን ራሱ ሰጥቶልናል ማለት ነው። የመጨረሻው አድቫንስድ አለ። አድቫንስ የምንጠቀምበት አጋጣሚዎች ወይ ደግሞ ኦፕሽኖች ይኖሩናል። በዛን ሰዓት እነ ሊኒየር ማቴሪያል ዳምፒንግ ፕሮፐርቲ ታይም ዲፔንደንት ፕሮፐርቲዎችን እንሞላቸዋለን። የኮንክሪት ሶስት አይነት ታይም ዲፔንደንት ፕሮፐርቲ ያሉት እነ ክሪፕ፣ ሽሪንኬጅ፣ ቴምፕሬቸር የምንላቸው ኦር ከዲፍሌክሽን ከዲፎርሜሽን ጋር የሚያያዙ ነገሮች አሉ። እነዚህ ምንድናቸው? ታይም ዲፔንደንት ፕሮፐርቲዎች ናቸው። እነዚህን ኤዲት ማድረግ ይቻላል አድቫንስድ ሌቭል ላይ ስንደርስ። እነዚህንም እንደ አንድ ኦፕሽን እንጠቀማቸዋለን ማለት ነው። ስለዚህ እነዚህን ዳታዎች ካስገባናቸው ኦኬ ብለን እንወጣለን ማለት ነው። እንደ አዲስ አድ ኒው ማቴሪያል እንበል። ቅድም ኮንክሪት ነበር ስንጠቀም ነበር። አሁን ወደ ሪባር እናድርገው። ሪባር ብለን ያው ስታንዳርዶች አይሰጡንም። በእኛ በራሳችን ያው ኢሮፒያን ስላልነው ለምሳሌ የነ ቻይናን የነ የተለያዩ ቻይና ብዙ ጊዜ ከኛ ጋር የስቲል ወይም ደግሞ የብረት እንትና ትንሽ ይቀራረባል። ግን አድ ወይ ደግሞ የራሳችንን ዲፋይን እናደርጋለን። ኦኬ ብለን ስንገባ ሪባር ኔም እኛ እንደ መነሻ ኤስ 300 ብለን እንነሳና 300 ግሬዳችን ማለት ነው። 300 ግሬዳችን ሪባር እንለዋለን። ዩኒአክሲያል ራሱ ባይ ዲፎልት ሰጥቶናል። ማቴሪያል ከለር ማስተካከል እንችላለን። ቀጣይ ዩኒት ዌታችን 76.9 ምናምን ኦር 77 ነው። ትክክል። ሞጁለስ ኦፍ ኢላስቲሲቲ ኢሮኮድ 2 ላይ ምን ይላል? ለስቲል ኦር ሪባር የሞጁለስ ኦፍ ኢላስቲሲቲ ከ190 እስከ 210 ባለው ኢንተርቫል ውስጥ መጠቀም እንችላለን። ከ190 እስከ 210 ባለው ውስጥ መጠቀም ከቻለ እኛ አቨሬጁን 200 እንወስዳለን ማለት ነው። 200 ሜጋ ፓስካል እናደርገዋለን ማለት ነው። ያው ሶፍትዌሩ 10 ስለወሰደ 10 ፓወር ኦፍ 6 ስለሆነ እኛ በምድር ሞጁለስ ኦፍ ኢላስቲሲቲ ደግሞ ጊጋ ፓስካል 10 ፓወር ኦፍ 9 ስለሆነ ሶስቱን ብቻ እናደርገው ወይ ነው 200 ሜጋ ፓስካል እንለዋለን ማለት ነው። 1000 ሜጋ ፓስካል 200,000 ሜጋ ፓስካል ማለት ነው። ጨረስን። ኮኤፊሺየንት ኦፍ ተርማል ኤክስፓንሽን የኮንክሪት 1 ታይምስ 10 ፓወር ኦፍ -5 ነው። የሪባራችን ደግሞ 1.1 ታይምስ 10 ፓወር ኦፍ
5 ነው ተቀራራቢ ነው ትክክል ነው ማለት ነው ዲዛይን ፕሮፐርቲ ዳታ ሚለውን እናስተካክላለን ምንድነው የምናስተካክለው እዚህ ጋር yield strength እና tensile strength ሚኒመም እና ኤክስፔክትድ ብለን በሁለት ኦፕሽኖች አስቀምጠውልናል yield strength ምንድነው የኛ ወይም ደግሞ 300 ይሸከማል ወይም ደግሞ ግሬዳችን 300 S300 ብለን የመረጥነው ብረት ምን ፖይንት ላይ ነው yield የሚያደርገው የትኛው ፖይንት ላይ ነው ፌል ወይም ደግሞ አልቲሜት ስቴጅ የሚደርሰው ብለን እኛ ስፔሲፊክ መንገር አለን ለምሳሌ የኛ yielding ፖይንቱ 300 ሲካፈል ለ1.15 ነው ስለዚህ 260.87 እንደዚህ ይመጣልናል እንቀጥላለን ስለዚህ yielding point ወይ ነው yield strength ማለት በስትረስ ስትሬን ከርቭ እንደምናውቀው ድሮይንጉ ያ ከርቭ ላይ የተወሰነ ፖይንት ከሄደ በኋላ yielding ይጀምራል yield ማድረግ ይጀምራል ከዛ yield ካረገ በኋላ የተወሰነ ዲስታንስ ጋር የሚሄደው ደግሞ አልቲሜት ስቴጅ ነው ቴንሳይል የምንለው ቴንሳይል የሚለው አልቲሜት ስቴጅ ላይ ደግሞ ከደረሰ በኋላ ወደ ፌል ነው የሚሄደው ቶታሊ ያ ነገር ፌል ያደርጋል ማለት ነው ስለዚህ እኛ yield የሚጀምርበት 360.87 ላይ ነው ማለት ነው ቴንሳይል ስትሬንግዙ ደግሞ ያው 300 እኛ 300 ብለን ስላስገባን 300 ላይ ቴንሳይል ከዛ በላይ ሲመጣለት ያው ፌል ነው የሚያደርገው yielding ይጀምራል ከዛ በፊት ከዛ 300 ላይ ሲደርስ ደግሞ ፌል ያደርጋል expected yield strength expect የምናደርገው yield strength ምንድነው ካልን expect የምናደርገው እኛ እዚህ ጋር ሚኒመም ብለን የገለጽነው ሶ expect የምንለው ራሱን ነው ማለት ነው እኔ expect ሚኒመም ብዬ ያስገባው ቴንሳይል ስትሬንግ ጊዜ ወይ ደግሞ አልቲሜት expect የምማረከው ራሱ ቫልዩ ስለሆነ ራሱን ኮፒ ፔስት አድርጌ ደግመዋለሁ ሶ yield strength tensile strength ይሄን ይመስላል ኦኬ ብለን እንጣለን ከዛ በተጨማሪ እንደ ቅድሙ አድቫንስድ ኦፕሽን ላይ ኤዲት እናደርጋቸዋለን ያው ስፔሻል ስትራክቸሮች ሲሆኑ ፕላስ መጠቀም ባለብን ሰዓት እንጠቀማለን ለዚህ ጊዜ እነዚህ ዳታዎች በቂ ናቸው ማለት ነው ሶ ኮንክሪት ዲፋይን አደረኩኝ ስቲል ወይም ደግሞ ሪባር ዲፋይን አደረኩኝ ኮንክሪት አንድ ነው ዲፋይን አደረኩት ስቲልም አንድ ነው ብዙ አይነት ኦፕሽኖችን ማስቀመጥ ይችላል ለምሳሌ ባለ 25 ዲፋይን አድርጌያለሁ በተመሳሳይ ባለ 30 ባለ 40 እያልኩኝ እቀጥላለሁ ብረትም እንደዚህ ባለ 400 460 500 እያልኩኝ የስቲል ግሬድን መጨመር አለብኝ ማለት ነው ሶ ምንድነው የማደርገው የስቲል ግሬዳችን በጨመረ ቁጥር ወይም ደግሞ ብዙ አማራጮቻችንን ባሰፋን ቁጥር ፕላስ የኮንክሪቶቻችንን ግሬድ አማራጮቻችንን ባሰፋን ቁጥር በኋላ ከዲዛይን በኋላ የሆነ ማቴሪያል የሆነ ፍሬም ኤሌመንት ፌል ቢያደርግብን ክሮስ ሴክሽን ከመጨመር ሌላ አማራጮችን ወይ ደግሞ ሌላ ሶሉሽኖችን ከመውሰዳችን በፊት ግሬዶቻችንን ማስተካከል እንችላለን የማቴሪያል ታይፓችን በማስተካከል ኦፕቲማይዝድ የሆነ ክሮስ ሴክሽን ማግኘት አለብን አንድ ዲዛይን ሲሰራ ማሟላት ያለባቸው የመጀመሪያው ሴፍቲ ነው ሴፍ መሆን አለበት ሁለተኛው ኢኮኖሚካል መሆን አለበት እነዚህ አንድ ላይ ሲደባለቁ ኦፕቲማይዝድ የሆነ ክሮስ ሴክሽን ማግኘት አለብን ኦፕቲማይዝድ የሆነ ክሮስ ሴክሽን አገኘን ማለት በሌላ ቋንቋ ሴፍ ነው ፕላስ ደግሞ ኢኮኖሚካል ነው ማለት ነው ስለዚህ እኛ ያው ለትሬኒንግ ሁለቱ ይበቃናል ፈርዘር እናንተ ደግሞ መጨመር እንችላለን ለምሳሌ አንድ ሰው C20 or 25 ተጠቅመው ሌላ ባለ C30 መጠቀም ከፈለገ የዚህን ፕሮፐርቲ ያለው ግን ሌላ ሞዲፋይ መደረግ የሚችል ካልን add copy of ሚል ኦፕሽን አለን የመጀመሪያው add new property ያው እንደከፈት ነው ቅድም እንደሰራንበት ሞዲፋይ ደግሞ እዚህ ጋር ያሉትን ሞዲፋይ የምናደርገው ደግሞ ራሱን ሞዲፋይ ተሳስተን ሞዲፋይ ማድረግ የምንፈልግ ከሆነ ሞዲፋይ እንለዋለን ካለዛም ደግሞ add ሌላ አዲስ ኮንክሪት አዲስ ሪባር መክፈት ምንድነው ክሬት ማድረግ ከፈለኩኝ S300 ላይ ክሊክ አደረግና add copy of ለዋለሁ እንደምታዩት ሪባር ነው ቅድም ያስገባቸው 77 እዚህ ጋር ያሉትን ዳታዎች አሉ ቅድም S300 ነው አሁን S400 ብዬ አገባለሁ እዚህ ጋር ምንም መነካው ነገር የለኝም እዚህ ጋር ደግሞ በቅድሙ መሰረት ይስተካከላል እንደዚህ ያደረግን አድ እናደርጋለን ማለት ነው add copy of material ማለት ተመሳሳይ አይነት behavior ያለው ግን የተወሰነ ቼንጅ ሊያመጣ ወይም ደግሞ የተወሰነ ብቻ ለውጥ
አሻሽላለሁ ብለን እንገባ ከሆነ አድ ኮፒ ኦፍ ሚሊዮን ኦፕሽን እንጠቀማለሁ ማለት ነው ስለዚህ ዲፋይን ውስጥ እነዚህ ነው ዲፋይን የምናደርጋቸው የኛ ሬንፎርስድ ኮንክሪት ስትራክቸር ነው ኮንክሪት እና ሪባር ነው ከዛ በተጨማሪ ምንም አይነት ማቴሪያል ስለሌለን ከሁለቱ እጅ ዲፋይን አናደርግም ኦኬ ብለን እንወጣለን ማለት ነው ያው የምንሰራው ነገር በየጊዜው ሴቭ መደረግ ስላለበት ያው እስካሁንም ሴቭ ስላላደረግ ነው ሴቭ እንለዋለን ፋይላችን ማለት ነው ስም እንስጠው ኢታፕስ ቤዝመንት ፕላስ ጂ ፕላስ 7 ብለን ፋይል ሴቭ እናደርጋለን ማለት ነው ስለዚህ እስካሁን ከክላስ ምንድነው ከክላስ ከሁለተኛው ክላስ ጀምረን የጀመረው ሴቭ አድርገናል በቀጣይነት የምናየው ማቴሪያል ፕሮፐርቲ ነው ሴክሽን ፕሮፐርቲ ውስጥ አለ ሴክሽን ፕሮፐርቲ ውስጥ ምን ኦፕሽኖች አሉን ፍሬም ሴክሽን አለን ቴንደር ሴክሽን ስላብ ሴክሽን ዴክ ዎል ሬንፎርስድ ባር ሳይዝ ሊንክድ ፍሬም ፓነል ዞን የሚሉትን እናስተካክላለን እኛ ግን የምናስገባቸው የሴክሽኖች ወይ ነው ክሮስ ሴክሽናችን ፍሬም ነው ቢም እና ኮለን ፍሬም ኤሌመንቶች ስለሆኑ ቴንደር ስትራክቸር ቴንደር ምን አንጠቀምም ለቢልዲንግ ያው ሬንፎርስድ ኮንክሪት ስለሆነ ቴንደር አንጠቀም ስፔሻሊ ለብሪጅ ለተለያዩ አይነት ስፔሻሊ ያው ለብሪጅ ነው ቴንደር ስትራክቸር ወይንም ቴንደር የምንጠቀመው ስላብ ሴክሽኖች እንጠቀማለን ዴክ አንጠቀም ወይ ኮምፖዚት ነው ዴክ የምንድነው የስቲል ፕላስ ደግሞ ኮንክሪት አንድ ላይ ሰማፕ ኮምፖዚት ስለሆነ እኛ እሱንም አንጠቀም ሆል ሴክሽን እንጠቀማለን ድሮይንጋችንን አርኪቴክቸራል ድሮይንግ መሰረት ሺር ሆል ስላለን ሺር ሆሉ ደግሞ መሰራት ያለበት በሆል ሴክሽን ስለሆነ ሆል ሴክሽን እንጠቀማለን ባር ሳይዛችን ማስገባት እንችላለን ከዛ በተጨማሪ ሌላ ምዚጋ አድ የምናደርገው ነገር አይኖርንም ማለት ነው ፓኔል ዞን አለው ያው በቀጣይ ክላስ ይሄ ክላስ እዚህ ጋር እናቆማለን በቀጣይ ክላስ ያው ምን አይነት ዳታዎችን ማስገባት አለብን ዲፋይን ውስጥ ሴክሽን ፕሮፐርቲ ውስጥ ፍሬም ስላብ እና ወል ነው እሱ እንዴት ዲፋይን እናደርጋለን ሌሎችስ ምንድነው ጥቅማቸው የሚለውን እናያለን ከዛ በቀጣይ ደግሞ ዲያፍራም ፒር ስፓንድለር የሚያሉትን እያንዳንዱን ነገሮች ለማየት እንሞክራለን ለዛሬው እዚህ ጋር ይቃን ስለተከታተላችሁኝ አመሰግናለሁ